سلام تيناس تلن ودي بروغراما چين تكتا تايو چتاري دن لاچو يمتا نو سلا ساجتاري سكوكو نو سلا ساجتاري سكوكو مگل جاو چو تاكاما گونو چو اندهوم دمو تانكارا گونو چو يمسا سلو تن اندهوم دمو با ساجتاري سكوكو بستيالو تاواجي سوو چل لمايت انمو کرالن حساب استايد کالاچو كومنت لازافولن دون پروغراما چنن لايك شير مارغا چونا ترسو يمتا گنون با كربات مالتي ميديا بچانو سلونم كربات مالتي ميديا سابسكرايب ادرگو يا دولوان ملك تجانو هابراچون قويو يا ساجي تاريسوچ يتولد دقانوچ كدار 13 اسكا تاساس 12 ناچو وينم كنوومبر 22 اسكا ديسمبر 21 ناچو يا ساجي تاريس كوكو توداج ملك تساس سيخون بزي مي سات موقت በውስጣቸው ያቀፉ ናቸው ልክ እንደ ሰዓት ቦታ የማይገድበው ኃይል እና ጉልበት ያለባቸው ናቸው በሳጂታሪስ ኮኮብ የተወለዱ ሰዎች ቀጥሎ ምን እንደሚያደርጉ የማያውቁ ከመሆናቸው በላይ በተፈጥሮ በጎ ነገር አሳቢ በመሆናቸው በፖዚቲቭ ኢነርጂ የተሞሉ ናቸው ትጋታቸውም ወሰን የለውም በጉጉትና በኤነርጂ የተሞላ ሳጂታሪስ ከሁሉም የዞዲያክ ምልክቶች መካከል ረጅም ርቀት መጓዝ የሚችል ኮኮብ ነው ለነገሮች ክፍት የሆነ አይምሯቸውና ፍልስፍና ነክይታቸው የህይወት ምንነት ፍለጋ በአለም ዙሪያ እንደዳክሩ ያደርጋቸዋል ሳጂታሪስ ከላሳቢ የምጓጓ ኮኮብ ሲሆን ለውጦችን ወዳጅ ነው በሳጂታሪስ ኮኮብ የተወለዱ ያሰቡትን ሐሳብ ወደ ተግባር መለወጥ ይችላሉ እናም ግባቸውን ለማሳካት አስፈላጊውን ሁሉ ከማድረግ ወደ ኋላ አይሉም ጉጉታቸው ወሰን የለሽ በመሆኑ በዚህም ኮኮብ ስር የተወለዱ ሰዎች እጅግ ቀልዳዋቂና ከፍተኛ ነገሮችን የማወቅ ጉጉት አላቸው ካለ ነገራቸው ሁሉ ነጻነት ትልቅ ሀብታቸው ሲሆን በዚህም ምክንያት የተለያዩ ቦታዎች መጓዝና የተለያዩ ባህልና ፍልስፍናዎችን ለማወቅ እንዲሁም ለመረዳት ነጻ ናቸው ሳጂታሪሶች እድለኛ በመሆናቸው መልካም ነገሮች ይከሰትላቸዋል እዚህም ምክንያት በጎ ሐሳቢ በመሆናቸውና ይህም አሳሳባቸው መልካም እድልና ሀብትን ወደ እነርሱ እንዲመጣ ያደርጋል ምንም እንኳን ችግሮች ቢገቡ ሳጂታሪሶች ምንጊዜም ጉጉ ከመሆናቸው ባሻገር ጥሩ ነገሮች ይከሰታሉ እንዲሁም በጭው ጊዜ መልካም እድልን ይዞ ይመጣል የሚል ጽኑ እምነት አላቸው ሳጂታሪሶች ብሩ ልክ እንደወፍ ነፃ የሆነ ሰፊ ልብ ያላቸው በመሆናቸው በአንድ ቦታ የሚወሰኑ አይደሉም ነገሮችን በማወቅ ጉጉት የተሞሉ በመሆናቸው ምንጊዜም ቢሆን ወደ ኋላ ተመልሶ ከማሰብ ይልቅ ወደፊት መጓዝ ቀዳሚ ምርጫቸው ያደርጋሉ ሳጂታሪሶች ከስሜታዊነት የራቁ ሲሆኑ ምክንያቱ ከአንድ ነገር ጋር መቆራኘት አንድ ሰውን ወደ ኋላ የሚያስቀር በመሆኑ ነው ሳጂታሪሶች ተጫዋችና ሁሉ ጊዜም በጓደኛ ተከበቡ ናቸው የህይወትንና የባህልን ስብጥር ማየትና መልመድ የሚፈልጉ በመሆናቸው ከመላው ዓለም ዙሪያ በቀላሉ ጓደኛ ያፈራሉ ስለዚህ በዓለም ላይ ያሉ ብዙ ጓደኞችን በቀላሉ ማፍራት ይችላሉ ወደ ቤተሰብ ስመጡ ሳጂታሪሶች ማንኛውንም ነገር ለመስራት የሚታትሩና የሚፈልጉ ናቸው ለቤተሰቦቻቸውም ታማኝና ምንም ነገር ከማድረግ ወደኋላ የማይሉ ናቸው ሳጂታሪሶች በጣም አዝናኝ ናቸው በቀላሉ ከፍቅር ጓደኛቸው ጋር ለመዝናናት ቅርብ ናቸው የፍቅር ጓደኛቸው ግልጽና ስሜቱን መግለጽ የማይችል ከሆነ ሳጂታሪሶች የማይመክሩት ነገር የለም ስለ ስሜታቸው ከማውራት ይልቅ ይህንን ስሜታቸው እንደመጣ ተቀብሎ ማስተናገድ ይመርጣሉ በፍቅር ዓለም ውስጥም በጣም ታማኝ እውነተኛ አክባሪ እና ሟች ናቸው አንዳንድ የሳጂታሪስ ሰዎች አንታዊ ባህሪ ወዳሉታዊ ባህሪ ሊቀየር ይችላል ሳጂታሪስ ራሱን የሚችል በመሆኑ በአንዳንድ ሁኔታዎች ውስጥ አስቸጋሪ ይሆናል ከገደብ ያለፈ ነገሮችን በበጎ ሁኔታ የመመልከት ባህሪ በስሜታዊነትና በድንገት እርምጃ የሚወስደው አንዳንድ አስቸጋሪ ሁኔታዎች ላይ ይጥሉታል ይህ ጫወታ ወዳጁ ኮኮብ ገንዘብ ማባከን እንዲሁም ማግኘት ይወዳል ከዘውዲያክ ምልክቶች መካከል ቁጥር አንድ ደስተኛ የሆነው ሳጂታሪስ የሚከተለውን ገንዘብ ከየት እንደሚያገኝ ግድሉ ችግር ተጋፋጭ ወይም ሪስክ የሚወስድ ሲሆን ዩኒቨርስ የሚፈልገውን ነገር እንደሚሰጠው ያምናል ሳጂታሪሶች ግድየለሾች እና ኃላፊነት ላይሰማቸው ይችላል የዚህ ምክንያት ደግሞ ያንድ ነገር በጎና መጥፎ ጎን ሳይገናዘቡ ወደ አዲስ ነገር ዘለው ስለሚገቡ ነው ሳጂታሪሶች በተፈጥሮ የመዝናናት ችሎታ የተቸራቸውና ከሰው ጋር መጫወት የሚችሉ ናቸው ገድል ነክ በሆነ የአኗኗር ዘይቤያቸው ምክንያት የሚያመነጩት ውይይት ሀሳብ ማለቂያ የለውም እጅግ በጣም ጥሩ ተናጋሪ ከ
ቀልደኞች ጻፊዎች ፈላስፎችና ተዋናዮች ይህንን ኮከብ ከሚገልጹ ባህሪያቶች ጥቂቶች ናቸው። ዓለምን የተሻለ ቦታ ማድረግ የሚፈልጉ ሲሆን ይህም ደግሞ ለሳጂታሪየስ የሙያ ህይወት ወሳኝ ነው። ነገር ግን ወደ ጥቂት ዝርዝር መግባት የማይፈልጉ ከመሆናቸው ባሻገር በየዕለቱ የሚከናወነውን ድግግሞች የሚሰለቻቸው በመሆኑ እንደዚህ አይነት ዝርዝር ሁኔታዎች ሌሎች ሰዎች እንዲያከናውኑላቸው ያደርጋሉ። የንግድ ነክ ጉዳዮች ላይ እጅግ በጣም ጥሩ ተሰጥኦ ያላቸው ሲሆን ነገር ግን ችሎታቸው በጉል የሚታየው ንግድ ስራው አካሄዱ ችግር ውስጥ በሚገባበት ወቅት ነው። ሳጂታሪየሶች ጊዜው አሁን እንጂ ሌላ ጊዜ እንዳልሆነ ጥቅምነት ያላቸው ሲሆን ምንም ነገር ቢሆን የማድረግ ችሎታ አላቸው። ሳጂታሪየሶች ያላቸውን የሚችሉት እንዳያወጡ የሚያደርጋቸው ሲሆን ግፊትና የስራ ጫና ባለበት ሁኔታ ውስጥ ችሎታቸውን በሚገባ ያሳያሉ። ከሳጂታሪየስ ጥንካሬዎች መካከል ደስተኝነት አንዱ ነው። ሳጂታሪየሶች ከዘውዳያክ ምልክቶች መካከል እጅግ ደስተኞች ናቸው። ጊዜና ህይወት ለነሱ እንዲሁ ወደፊት የሚፈሱ ሲሆን በኤነርጂ የተሞሉና ደስታ የሰፈነባቸው ናቸው። ከሳጂታሪየስ ጥንካሬዎች መካከል ሁለተኛው በኃይል የተሞሉ መሆናቸው ነው። ኮከባቸው የእሳት ምልክት ያለው በመሆኑ ሳጂታሪየሶች በኃይል የተሞሉ በመሆናቸው አንድ ስራ ከጫፍ እስኪያደርሱ ድረስ አይቦዝኑም። የሳጂታሪየሶች ጥንካሬ መካከል ሶስተኛው ረዳት መሆን ነው። ደስተኛ የሆነ ባህሪ ያላቸው በመሆናቸው እናም ተግባቢ ባህሪ ያላቸው በመሆናቸው እነዚህ ሰዎች ምንጊዜም ቢሆን ለሰው ልጅ ረዳት ናቸው። በጭንቀት ውስጥ ከሆኑ እርዳታ ከፈለጉ ወደ ሳጂታሪየስ ወዳጁ ጥሪ ያቅርቡ። ከሳጂታሪየሶች ጠንካራ ጎኖች መካከል አራተኛው ተስፈኛ መሆናቸው ነው። ሳጂታሪየሶች ስበዛ ተስፈኛ ናቸው። አንድ የፈለጉትን ነገር እስከሚያገኙ ድረስ በተአምር አያቆሙም። ያስቀመጡትንም ግብ ያሳካሉ። ሳጂታሪየሶች ጥሩ ወይም በጎ ጎን እንዳላቸው ሁሉ ፈታኝ ባህሪ አላቸው። ከሳጂታሪየስ ፈታኝ ባህሪያቶች መካከል አንደኛው እረፍት የለሽ መሆናቸው ነው። እነዚህ ሰዎች እረፍት የለሽ በመሆናቸው ይታወቃሉ። በአንዳንድ ሁኔታዎች ውስጥ ንዴታቸውን መቆጣጠር የማይችሉ በመሆናቸው ጨካኝ ሊሆኑ ይችላሉ። ሳጂታሪየሶች ፈታኝ ባህሪ ሁለተኛው ግትር መሆናቸው ነው። በሚያስገርም ሁኔታ የሳጂታሪየስ ኮከብ ሰዎች ግትር ናቸው። በሀሳባቸው የጸኑና ወይ ፍንክች የማይሉ ናቸው። ሳጂታሪየሶች ፈታኝ ባህሪ ሶስተኛው ስሜት አልባ በመሆናቸው ነው። ሳጂታሪየስ በከፍተኛ ደረጃ ስሜት አልባ በመሆናቸው ደግሞ ቀዝቃዛ ሊሆኑ ይችላሉ። በሳጂታሪየስ ኮከብ ውስጥ የሚታወቁ ታዋቂ ሰዎችን ለማየት እንሞክር። አንደኛ ሙላቱ አስታጥቄ፣ ሁለተኛ ብርሃኑ ነጋ፣ ሶስተኛ ኃይሉ ሻወር፣ አራተኛ አባዱላ ገመዳ ከሀገር ውስጥ ናቸው። ከውጭ ደግሞ ዋልተር ዲያዝ፣ ጄዚ፣ ዊንስተን ቸርችል፣ ራያም ጊግስ፣ ፌዴሪክ ኤንግልስ እና ማኦ ዘዱንግ ናቸው። በአጠቃላይ የሳጂታሪየሶች መለያ አባል እሳት ሲሆኑ ባህሪ ሊቀየር የማይችል ቀለም ወይንጠጅና ጥቁር፣ ቀን ሐሙስ፣ የሚገዙት ፕላኔት ጁፒተር፣ በጣም የምታጣሙት ከኤርስ እና ከሊዮ፣ ለትዳር ጓደኛ የምታጣሙት ከጄሚኒ፣ እድለኛ ቁጥራቸው 3 12 21 እና 30 ናቸው። የሳጂታሪየሶች ድክመት ማድረግ ከሚችሉት በላይ ቃል መግባት፣ ግብጥብጥ መሆን፣ ምንም ነገር ቢሆን ሰው ቢያስቀይም ባያስቀይም መናገር፣ ስሜት አልባ መሆን፣ ግትር፣ ሁለት አይነት ባህሪ ያላቸው መሆናቸው ነው። ስለ ሳጂታሪየስ ኮከብ መረጃ እንዳገኛችሁ ተስፋ እናደርጋለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። የምታገኙን በከረቫት ማልቲሚዲያ ብቻ ነው። በከረቫት ማልቲሚዲያ የተዘጋጁ አስተማሪ እንዲሁም አዝናኝ ፕሮግራሞች አሉ። ስለሆነም ከረቫት ማልቲሚዲያን ሳብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። በቀጣይ በሌላ መረጃ እስክንገናኝ ሰላም ቆዩ።